ሰላም ሰላም ጤናይስጥልን አድማጮቻችን ከአዋሽ 90.7 FM ራዲዮ ከዚህ ሰዓት ጀምሮ እስከ 3 ሰዓት ድረስ ወደናንተ የሚደርሰው የሚዲያ ዳሳ ፕሮግራማችን ጀምሯል። የሚዲያ ዳሳ እንደሚታወቀው እንግዲህ ከግብጽ ከሱዳን የተገኙ የተጻፉ የተለያዩ መረጃዎችን በስፋትና በትንታኔ ወደናንተ የምናደርስበት እንደሆነ ይታወቃል። ዛሬ ዋና አዘጋጁ ዑመር መኮንን እዚህ ስቱዲዮ አይገኝም። ነገር ግን ካለበት ሆኖ በስልክ ነው ውይይታችን የሚቀጥለው። ሐሳብ አስተያየቶች ካላችሁ ደግሞ በ0115 54 33 16 በ0115 54 33 19 ላይ ልትደውሉልን ትችላላችሁ። አጭር የጽሑፍ መልእክት አለ ያም የድምጽ መልእክት ደግሞ መልእክት ከፈለጋችሁ 6804ን ብትጠቀሙ ይደርሰናል። ከሬዲዮ ሞገዱ በተጨማሪም ደግሞ በዌብሳይት አድራሻዎቻችን www.awashfm97.com ላይ ልትከታተሉን ትችላላችሁ። ምርጫችሁ ደግሞ ቴሌግራም፣ ፌስቡክ፣ ዩቲዩብ ከሆነ ደግሞ አዋሽ 90.7 FM ራዲዮ ብላችሁ ልትከታተሉን ትችላላችሁ። ቅድም መግቢያ ላይ እንግዲህ እንዳስታወስኩት ዑመር ዛሬ ስቱዲዮ የለም። ነገር ግን በስልክ በቀጥታ የስልክ መስመር ነው ቆይታ የምናደርገው። ጤና ይስጥልን ዑመር፣ እንደምን አድርሃል? ሰላም፣ እንዴት አደራችሁ? አለን፣ ሁሉ መልካም። በጣም ጥሩ በጣም ጥሩ። ዛሬ እንግዲህ ያው አንተ እንደገለጽከው ስቱዲዮ መገኘት አልቻልኩም። ሆኖም መረጃዎችን ያው ያሉኝ መረጃዎች በስልክ ለማድረስ በዝግጅት ላይ ነኝ። መልካም። ያው ድምቀት ነበር ከስቱዲዮና እኔም ትንሽ ቅር ብሎኛል። እውነት ነው፣ የለመዱት ሰው ከጎንድ ሲጠፋ። እውነት ነው። መልካም። ቢሆንም አብረን ነን ጥላው። መልካም። እንግዲህ እስከ 3 ሰዓት ቆይታ እናደርጋለን። እስኪ ምን ምን ጉዳዮችን ይዘናል ዑመር ለዛሬ? እሺ፣ በጣም አመሰግናለሁ። እንግዲህ ያው እንደተለመደው የሚዲያ ዳሰሳ ፕሮግራማችን ላይ ነው የምንገኘው በሳምንት 3 ቀን እንደገለጽከው። ዛሬ እንግዲህ ከተለያዩ የአረብ ሀገር መገናኛ ብዙሃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች ናቸው። ወደ 7 የሚሆኑ መረጃዎች አሉኝ። ግን አብዛኛዎቹ ያው የሱዳን ጉዳይ እንግዲህ ሁላችንም እንደምናውቀው ከድጡ ወደ ማጡ የሆነ ስለመጣ እሱን በተመለከተ ያው ጉርብትናችንም ስላለ ከኢትዮጵያ ዳሴ ግድብ ጋርም እንደዚሁ ከድንበር ጋርም እንደዚሁ የሚያያይዘን በርካታ ነገሮች ስላሉ ሱዳን ላይ ወደ 5 የሚሆኑ ጉዳዮች በሱ ላይ ያተኮሩ ነው የሚሆኑት። ሌሎቹ ሁለቱ ከዚህ ከኢትዮጵያ ዳሴ ግድብ ጋር የተያያዙ ናቸው። ግን በዋናነት እንግዲህ የመጀመሪያው የሚሆነው የሱዳን ድንበር ጥሶ ለመግባት የሞከረን የኢትዮጵያ ጦር መክቼ መለስኩ ሲል የሱዳን መንግስት ማስተዋወቁን በተመለከተ አንድ ዘገባ አለኝ። እሱን ይዣለሁኝ። ሁለተኛው ደግሞ የሱዳን የሽግግር መንግስት ከስልጣኑ መውረድ አለበት የሚሉና መጨረሻ ላይ ደግሞ የምንመለከተው ከዚህ ከሳውዲ አምባሳደር ካይሮ ላይ የሚገኙት አሁንም ከሱዳንና ከግብጽ ጎንነን ማለታቸውን በተመለከተ የተሰራ አንድ ዘገባ አለ። ስለዚህ እነዚህ ነገሮች ነው ዛሬ ይዤ የመጣሁት። መልካም። እንግዲህ ዑመር፣ አድማጮቻችንም ከኛ ጋር እስከ 3 ሰዓት ከቆያችሁ እነዚህን ጉዳዮች ሌሎችንም ጨምረን ማለት ነው በስፋትና በትንታኔ ታገኛላችሁ። የሚዲያ ዳሳችን እንግዲህ ከዚህ ሰዓት ጀምሮ በደንብ ወደ እናንተ መድረሱን ይቀጥላል። ወደ መጀመሪያው ዑመር። አቤት። አቤት። አለ መስመር ላይ ነህ? አለሁ አለሁ። መልካም። እሺ፣ ወደ መጀመሪያው ጉዳያችን ነው የምናልፈው ዑመር። አወዛጋቢ ይመስላል ይሄ የመጀመሪያ የምንመለከተው ጉዳይ። የሱዳንን ድንበር ጥሶ ለመግባት የሞከረው የኢትዮጵያ ታጣቂ መጥቼ መልሻለሁ ነው ያለችው ሱዳን። እስኪ ይሄን ጉዳይ እንመልከተው በደንብ። አዎ፣ እንግዲህ ይሄንን የዘገበው ሮይተርስ ነው። እነሱም ምንጭ አድርገው የሰሩት ሮይተርስ ነው። የሱዳንን ድንበር ጥሶ ለመግባት የሞከረውን የኢትዮጵያ ጦር መክቼ መለስኩ ሲል የሱዳን መንግስት አስታወቀ ሲሉ ነው የሰሩት። እሺ፣ ይሄ ሴፕቴምበር 27 የተሰራ ነው እና ምንድን ነው የሚለው የሱዳንን ድንበር በመጣስ ወደ ሱዳን ለመግባት ሙከራ ያደረገን የኢትዮጵያን ታጣቂ ኃይል መክቼ መልሻለሁ ሲል የሱዳን መንግስት አስታውቋል ነው የሚለው። በኡም በረካ በኩል የሱዳንን ድንበር ጥሶ ለመግባት ሙከራ ያደረገው የኢትዮጵያ ኃይል ተመክቶ እንዲመለስ ተገዷል ሲል የሱዳን መከላከያ ያወጣው መግለጫ ያሳያል ነው የሚለው። ከመፈንቅለ መንግስቱ ማግስት የተከሰተ እንደመሆኑ መጠን መክተን መመለሳችን የጦራችንን ጥንካሬ ያሳያል ሲሉ አብዱልፈታህ አልቡርሃን ተናግረዋል ሲልም ዘግቧል። በኢትዮጵያና ሱዳን መካከል ያለው ግንኙነት ካለፈው ዓመት ከትግራይ ክስተት በኋላ ከቀን ወደ ቀን እየተባባሰ መምጣቱ ይታወቃል ነው የሚለው። እና እንግዲህ በአጠቃላይ ዘገባ ይሄን ነው የሚመስለው። እንግዲህ የሱዳን ጉዳይ ያው አንደኛ ይሄ ጉዳይ ለምን ተሰራ ነው፣ እውነት ይሄ ጉዳይ ተከስቷል የሚለውን ጉዳይ ስትመለከት ይሄ አሁን ኢትዮጵያ ካላት ተጨባጭ ሁኔታ አንጻር ይህን አይነት ነገር ይፈጸማል ተብሎ አይታሰብም። ነገር ግን ያው ሁላችንም እንደምናውቀው አሁን ሱዳን ላይ እርስ በርስ መከፋፈል ስላለ ከፍተኛ የሆነ
ግጭት ውስጥ ስለሆነ ያሉት እርስ በርሳቸው ምናልባት የትኩረት ማስቀየሪያ የማስቀየሻ ነው ሊሆን የሚችለው። ይሄን ያልኩበት ምክንያት ምንድነው? ከዚህ በፊትም ሱዳኖች እንደዚህ እርስ በርሳቸው ግጭት በገጠማቸው ጊዜ ልዩነት በገጠማቸው ጊዜ ኢትዮጵያ ወራናለች በማለት በሞንታሩ በሁሉ ሳይቀር ቅስቀሳ በማድረግ የሱዳኖችን አንድነት ለማምጣት ከፍተኛ የሆነ ጥረት ሲያደርጉ እንደነበረ ይታወሳልና ሁልጊዜ እነሱ የውስጥ አንድነታቸው በተናጋ ቁጥር ኢትዮጵያ ልትወረን ነው ወይ ደግሞ እንደዚህ ልንሆን ነው በማለት የማስቀየሻ ነው እንጂ ይሄ ነገር ተከስቷል ብሎ ለማመን በጣም የሚከብድ ነገር ነው። ሌላው ምንጩ ራሱ ከሮይተርስ መሆኑ፣ ያው ሮይተርስ እንደምናውቀው ከኢትዮጵያ ጋር በተያያዙ የሚሰራቸው ስራዎች በሙሉ እንዲህ ተአማኒነት ያላቸውም አይደሉም። ብዙ ጊዜ የሚሰሯቸውን ዘገባዎችን ስንመለከት ሮይተርስም እንደዚሁ በትክክል ያልሆኑ ዜናዎችን ሲሰራ እንመለከታለን። ሌላው ምንድን ነው የኢትዮጵያ ጦር እንግዲህ መሬታችንን ለማስመለስ እርምጃ መውሰድ ከጀመረ እንደሚታወቀው በቀላሉ እንደማይንለያይ ይታወቃል እና እንዲህ ተጀምሮ የሚቀር ነገር አይደለም። በአንድ ይሄ ነው። ሁለተኛ ደግሞ የኢትዮጵያ አቋም ይታወቃል። ከዚህ በፊትም በዲፕሎማሲ አይነት መንገድ በንግግር ይፈታል የሚለው ምክንያቱም አሁን ከሱዳን ጀርባ ያለው ማን እንደሆነ ስለሚታወቅ ኢትዮጵያና ሱዳን የሚያደርጉት ጦርነት ወይም ግጭት ለሁለቱም ሀገሮች አይጠቅምም፣ የሚጠቀምበት ሌላ አካል ነው እና ይሄንን በተመለከተ እንግዲህ በረከት አሁን እነሱ እያሉ ያሉት እንደው በረከት የሚባል አካባቢ ለማስመለስ ሞክሯል ነው እያሉ ያሉት። በነገራችን ላይ ይሄ በረከት የሚባለው አካባቢ ሱዳን ውስጥ ያለው ሳምሪዎች እንግዲህ ሳምሪዎች እንደማን እንደሆኑ እናውቃለን። እዚህ ማይካድራ ላይ ከፍተኛ የሆነ የዘር ጭፍጨፋ አካሂደው እንደገና እዛ ሄደው ኡም በረካ ወይ ደግሞ በረከት የሚባለው አካባቢ ነው የሰፈሩት። እዛም ስልጣና እንደሚሰጣቸው መረጃዎች ያሳያሉ። ምናልባት እንግዲህ እነዚህን ኃይሎች ለመደምሰስ እዛ ያሉትን ከሆነም ደግሞ በተጠና ሁኔታ መቼ ሊደረግ እንደሚችል ያው የኢትዮጵያ መንግስት የሚያውቀው ጉዳይ ነው የሚሆነው። ይሄን ኢትዮጵያ ብታደርግ ደግሞ የዓለም አቀፍ ሕግም አይጠይቃትም። ምክንያቱም ከሌላ ሀገር ከአጎራባሽ ሀገር እየመጣ የሚያጠቃ ኃይል ካለ ያንን ኃይል ለመደምሰስ በዘመቻ ማድረጉ ምን ብዙም የሚያስጠይቅም ነገር አይደለም። ምናልባት ከዛ ጋር የሚያያዝ ከሆነ ብዬ ነው። ምክንያቱም አሁን ሱዳኖች እያሉ ያሉት ምንድነው ኦምበረካ ላይ መተው ነው ሙከራ ያደረጉት ነው እያሉ ያሉት። ሱዳን በዚህ መንገድ እንግዲህ ኢትዮጵያን በሐሰት እየወነጀለ ባለበት ሁኔታ ላይ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ ትናንት የጻፉላቸው ደብዳቤ ያለ ለሱዳኖች ይሄ አሁን ሱዳን ላይ ያለው የእርስ በርስ ግጭትና በጣም ሱዳን አሁን በሚገርም ሁኔታ ቀን በቀን በጣም አዳዲስ ነገሮች እየተከሰቱ ነው። ሱዳን እንግዲህ በተደጋጋሚ እንደምንለውኛ በሲቪል መንግስቱና በወታደራዊ ክንፉ መካከል ያለው ልዩነት በጣም እየሰፋ መጥቶ አሁን ከፍተኛ የሆነ እንትን ላይ ንትርክ ላይ ነው ያለው ሱዳኖቹ። ይሄንን በማስመልከት እንዲያውም እንገነጠላለን በማለት ምስራቅ ሱዳን ላይ እነዚህ እነ በኒ አሚር እነ ቤጃ እና በተለይ ደግሞ ከኢትዮጵያና ከኤርትራ ጋር የቀረበ ማንነት ያላቸው እንትኖች አሁን እስከ መገንጠል አይነት ጥያቄ ያነሱበት ሁኔታ ነው ያለው። የነዳጅ መስመሮች ተዘግተዋል። ወደ ሱዳን የሚሄዱትም ወደ ደቡብ ሱዳን የሚሄድም ነበር። የደቡብ ሱዳኑን ትናንት ከፍተውላቸዋል። እና እነዚህ አይነት ትርምሶችን በተመለከቱ ጊዜ ጠቅላይ ሚኒስትር ዶክተር አብይ የጻፉት እጅግ የሚገርም ደብዳቤ አለ በአረበኛ እንደተጻፈ በነገራችን ላይ እና የሚለው ምንድነው የሱዳን መንግስት ችግሮቹን ይሄንን አሁን ያለበትን ፈተና ተሻግሮ ችግሮችን በሙሉ እንደሚፈታና በመግባባት እንደሚፈታ እርግጠኞችን እንተማመናለን። ችግራችሁን በማንንም ጣልቃ ሳታስገቡ በቋንቋ የተጻፈ ነው። እሺ። መልእክቱ ደግሞ ያው እናንተ ችግራችሁን እንደምትሻገሩ እርግጠኞች ነን፣ ነገር ግን በመካከላችሁ ማንንም ጣልቃ ማስገባት የለባችሁም በማለት የጻፉት ደብዳቤ አለ። እንግዲህ ምናልባት እዚህ ላይ ነው ትንሽ ቆም ማለት የምፈልገው። እሺ። በመካከላችሁ ማንንም ጣልቃ ሳታስገቡ የሚለው በጣም ወሳኝ የሆነ መልእክት ይመስለኛል። ምክንያቱም አሁን ሱዳንን እየመራ ያለው ማን ነው? ከጀርባው ማን ያለው ይታወቃል። ግብጾች አሁን ባለፈው ለማለት እንደሞከርኩት ቱኒዚያን ጣልቃ ገብተው መንግስታቸውን እንዳፈረሱ ሁሉ አሁንም ሱዳን ውስጥ ገብተው እንደዚህ አይነት ነገር የመፈጸም አላማ ያላቸው የሱዳኖች አላማ የግብጾች አላማ ይታወቃል። አሁን እነሱ ለሱዳንም ጥቅም አይደለም ለኢትዮጵያም ጥቅም አይደለም እየሰሩ ያሉት ሁልጊዜ እዚህ አካባቢ ያለውን ቀጣናውን በማተራመስ እነሱ ሁሌም የበላይ ሆነው መቀጠል ስለሚፈልጉ ብቻ ነው እና አይ ቲንክ ይሄንን ለማመላከት ይመስለኛል በመካከላችሁ ጣልቃ አታስገቡ ማለት ምዕራባውያንም ደግሞ ጣልቃ እየገቡ መሆኑ ይታወቃል እና
ያለ ማለት ነውና እንግዲህ ሱዳን በዚህ መንገድኛ አሁን የመጀመሪያው ለነሱ የሚሉት ምንድነው እኛ በኢትዮጵያ ልንወረረን ይላሉ። ግን ደግሞ የኢትዮጵያ መንግስት የሚጽፍላቸው ደብዳቤ ደግሞ እጅግ ከጉርብትና ጋር አብሮ ሊሄድ የሚችል ከዚህ በፊትም እንደሚታወቀው የሱዳን መንግስት አልበሽር በወደቁ ጊዜ የኢትዮጵያ መንግስት ውለታ ቀላል አይደለም። ጠቅላይ ሚኒስትር ዶክተር አብይ ይዘው ሄደው እርስ በርስ ሊናኮሩና ጦርነት ላይ አፋፍ ላይ የነበሩ ሰዎችን አስማምተው የመጡበት ሁኔታ አለና አሁንም ቢሆን ያን ለመድገም ነው ጥረት እየተደረገ ያለው። ሱዳን ለመውጋት ጥረት ያደርጋል። እኛ ደግሞ የሱዳንን አንድነት ለማስጠበቅ እየሰራን ያለንበት ሁኔታ እውነት ለመናገር በጣም ትልቅ እንትን ነው ሊባል የሚችል ነገር ነውና ይሄንን አብሬ ለማያያዝ ሞክሬ ነው ተጥላው። አዎ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ቃል በቃል እንዳሉት ምንድነው ሱዳን አሁን የገጠማትን ውስጣዊ ችግር በራሷ አቅም ትፈታለች ብለው እንደሚያምኑ ነው የገለጹትና መሆንም ያለበት ይሄ ነው። ምዕራባውያን የሚገቡ ከሆነ እያየን ነው እነሱ ፍላጎታቸውና ሐሳባቸውን ጥቅማቸውን ስለሚያስቀድሙ ስለዚህ በዚህ ጉዳይ ላይ ያው ብዙም እንግዲህ መሸወድ የለባቸውም ነው ምንለው የራሳቸውን ችግር በራሳቸው የመፍታት ነገር እንዲያራምዱ ነው እንግዲህ ጠቅላይ ሚኒስትሩም የጠቆሙትና ወደ ሁለተኛው ጉዳያችን እንለፍ። ዑመር በጣም ጥሩ። የሱዳን የሽግግር መንግስት መውረድ አለበት የሚል ነገር አለ። ከየት ነው እስኪ ምን ይመስላል በዝርዝር? አዎ ያሁን ቅድም ለማለት እንደሞከርኩት አሁን ከዚህ ከመፈንቅለ መንግስቱ በኋላ በሲቪል መንግስቱና በወታደራዊ ክንፉ መካከለ ያለው ልዩነት እጅግ እየሰፋ ነው የመጣው። ስለዚህ አሁን እየተጠየቀ ያለው ምንድነው የሱዳን የሽግግር መንግስት ከስልጣኑ መውረድ አለበት የሚል ጥያቄ አለ። ይሄንን የጠየቀው ሶሻሊስት ፓርቲ የሱዳን ሶሻሊስት ፓርቲ የሚባል አለ። እነሱ ናቸው የጠየቁት። ዜናውን የሰራው አልመሻሃዱ ሱዳን የሚባል የሱዳን ጋዜጣ ነው። ሴፕቴምበር 26 ላይ ተሰራ ነው። እሺ ምንድነው የሚለው የሱዳን የሽግግር መንግስት መውደቅ ያለበት ነው። በመተኩም የሲቪል መንግስት ነው መምጣት ያለበት። ለዚህም ጠንክረን እንሰራለን ሲሉ የሶሻሊስት ፓርቲ አመራሮች ገለጹ ነው የሚለው። እሺ ለዲሞክራሲ ለሰላምና ለሰላማዊ ሽግግር እንሰራለን የሚሉ የሱዳን ኃይሎች ሁሉ ለዚህ ዓላማ መሳካትና የሱዳንን የሽግግር መንግስት ከስልጣን ለማውረድ መስራት ይኖርባቸዋል ሲሉ ነው ሶሻሊስት ፓርቲዎች የጠቀሱት። የሱዳንን ህዝብ ፍላጎትና ዓላማ ዳር የማድረስ የሲቪል መንግስት መመስረት አለበት ብለዋል። የሱዳን የሚኒስትሮች ምክር ቤትና የሉዓላዊ ምክር ቤት እስካሁን ያደረጉት ነገር ቢኖር የአልበሽር መንግስት ሲመራበት የነበረውን ብልሹ አሰራር አስቀጥለዋል ሲል የሶሻሊስት ፓርቲ ገልጿል ሲል ነው የተጠቀሰው ማለት ነው። እንግዲህ ይሄ የሶሻሊስት ፓርቲ ያው ሱዳን ውስጥ እጅግ በጣም የተለያዩ አመለካከቶች እየተንጸባረቁ ነው። አሁን ቀደም ለማመላከት እንደሞከርኩት የተወሰነው ፓርቲ የሽግግር መንግስቱን የማይፈልግ ነው በአጠቃላይ ማለት ነው። የሽግግር መንግስት ማለት የሲቪል መንግስቱና ወታደራዊ መንግስቱን አቅፎ ያዘው ነው። የተወሰነው ደግሞ የሱዳን ፓርቲ ደግሞ የሲቪሉ መንግስት ብቻ የማይፈልግ አለ። የተወሰነው ደግሞ ወታደራዊ ክንፉን የማይፈልግ አለ። አገባኝም ብሎም የተቀመጠም አለ። መገንጠልም እስከ መገንጠል ጥያቄም ደግሞ እያነሱ ያሉ አሉ። እና አሁን ሱዳን ላይ እየተስተናገደ ያለው ነገር አንዳንድ ጊዜ ስታስበው እኔ እንደው ይገርመኛል። ምክንያቱም አሁን ሱዳኖች እና ግብጾች ኢትዮጵያን ለማፍረስ ነበር እየሰሩ ያሉት ነገር ግን ነገሩ ተገልብጦ አሁን ሱዳን ላይ የሆነ ያለው ነገር ደግሞ እጅግ የሚገርም ነገር ነው። ምንም እንኳን እኛ ለሱዳኖች እነሱ እንደሚመኙልን ጥፋትን እና መፈራረስን ባንመኝላቸውም ግን እየሆነ ያለው ነገር የሚገርም ነው። ሶሻሊስት ፓርቲ እንግዲህ በሚገርም መልኩ ከሌሎችም ለየት ያሉ ጥያቄዎች አሏቸው። በነገራችን ላይ ሶሻሊስት ፓርቲ ማለት ያው ከሃይማኖት ነጻ የሆኑ የሆነ ሴኩላር መንግስት እንዲመሰረትም ይፈልጋሉ። ከዚህ ጋር ተያይዞ የአልበሽርን መንግስትም የማይደግፉበት ምክንያት ለዚህ ነበር። የአልበሽርን መንግስት ከሚቃወሙት ፓርቲዎች መካከል በጽኑ ከዚህ በፊትም የሶሻሊስት ፓርቲ ነበር። ግን ለየት የሚያደርገው ምንድን ነው? እነሱ የአልበሽርን መንግስት እንቃወማለን ማለት ወይም ደግሞ ማነው እንትኖችን ሲቪሎችን እንቃወማለን ማለት ከወታደራዊ መንግስት ጋር ቆመናል ማለት ግን አይደለም ሲሉ ደግሞ የራሳቸው የተለየ አመለካከት እንዳላቸው ያሳያል። በዚህም ነው መሰለ እንግዲህ አልቡርሃንና ሐሚደቲ ፖለቲከኞች አያስፈልጉንም ሲሉ ነበረ። ግልበጣውንም ወይም ደግሞ መፈንቅለ መንግስቱን የሚያካሂዱት ፖለቲከኞች ናቸው ብለው ባለፈው በሰኞ ዕለት የሚዲያ ዳሰሳችን ላይ ተናግረን ነበረ። በአልቡርሃን በዚህ መግለጫቸው ላይ ደግሞ በርከት ያሉ የሱዳን የፖለቲካ ፓርቲዎች ስብሰባ አድርገው እጅግ በጣም ጠንካራ የሚባል የተቃውሞ ድምጻቸውን ሲያሰሙ ነበርና አሁን እየሆነ ያለው ምንድነው ሱዳን ውስጥ እጅግ በጣም ከፍተኛ የሆነ በሲቪሉ መንግስትና በወታደራዊ መንግስት መካከል ከፍተኛ የሆነ ልዩነት አለ። አብዛኛው የሱዳን መንግስት የሚደግፈው የሲቪሉ መንግስት ነው፣ የወታደራዊ መንግስቱን አይደለም። ለዚህም ነው እንግዲህ የወታደራዊ መንግስቱ መውደቅ አለበት፣
የሽግግር መንግስት መውደቅ አለበት የሚሉ ጥያቄዎች አሁን እየተበራከቱ ነው እና አሁን ሱዳን ውስጥ ይሆን ያለው ነገር በጣም የሚገርሙ ነገሮች አሉ። በነገራችን ላይ ትናንትና ከዚህ ጋር በተያያዘ አራት የሱዳን የጸጥታ ኃይሎች ተገለዋል እና የሱዳን መንግስት ባወጣው መግለጫ ከሆነ እነዚህን የጸጥታ ኃይሎችን እና ደህንነቶችን የገደለብኝ ISIS የሚባለው እዚህ ኢራቅ ላይ ከፍተኛ የሆነ ውድመት ያደረሰው እሱ ኃይል ነው የሚል አንዳንድ ዘገባዎችም እየወጡ ነው እና አሁን ሱዳን ወዴት ሊሄድ እንደሚችል ራሱ በጣም ግራ በሚያጋባ አይነት ሁኔታ ነው። ምክንያቱም አሁን ISIS አለ ካለም ደግሞ ሌላ ኃይልም ደግሞ እዛ ውስጥ ማለ ማለት ነው። ሌሎች እሱ የግብጽ ግፊት አለ። ምክንያቱም ከኢትዮጵያ ጋር ለማጋጨት የሚደረግ ሙከራም አለና አሁን ሱዳን ውስጥ እየሆነ ያለው ነገር እንደ ጎረቤትም እኛም ቆም ብለን በደንብ ማሰብ ያለብን ነው ያለው። ምክንያቱም በማንኛውም ጊዜ ምን አይነት ነገር ሊከሰት እንደሚችል ስለማናውቀው በጥንቃቄ ማየት ያለብን ነገር ነው የሚመስለኝ። ጥላው መልካም አድማጮቻችን፣ በማድመጥ ላይ የምትገኙት ከአዋሽ 90.7 FM ራዲዮ በቀጥታ ወደ እናንተ እየደረሰ የሚገኘው የሚዲያ ዳሳችን ነው። ወደ ሶስተኛው ጉዳይ ይቻላል ወደ ሶስተኛው ጉዳይ እናልፋለን። ከወታደራዊ ክንፉ ጋር ያለንን አጋርነት ልናቋርጥ ይገባል ይላል። አሁንም እዛው ሱዳን አካባቢ ነው ያለነውና እስኪ መረጃ ነው። አዎ አሁን ሱዳን አካባቢ ነው ያለነው። ከወታደራዊ ክንፉ ጋር ያለንን አጋርነት ልናቋርጥ ይገባል ሲሉ የሱዳን ፕሮፌሽናልስ ማህበር የሚባል አለ። እነሱ ናቸው ይሄን ያሉት። በጣም በተለያዩ ምሁራን የሚገኙበት ፕሮፌሽናል ማህበር ነውና ይሄንን የጻፈው ደግሞ አሊው ሙታሪ የሚባል የሱዳን ጋዜጣ ነው። ሴፕቴምበር 26 የተሰራ ዜና ነው። ምንድነው የሚለው ዜናው? በአጠቃላይ የሱዳን ሲቪል መንግስት ከወታደራዊ ክንፉ ጋር ያደረገውን የትብብር መድረክ አቋርጦ የሱዳን ህገ መንግስትም ተሰርዞ ሌላ ሰላማዊ የሆነ ለሁሉም ሱዳናውያን የሚጠቅም መንግስት መመስረት አለበት ሲሉ የሱዳን ፕሮፌሽናልስ ማህበር ገለጹ ነው የሚለው። እሺ የሱዳን ፕሮፌሽናልስ ማህበር ትናንት ባወጣው መግለጫ እኛ ይሄን መግለጫ ያወጣ ነው ያልበሽር የደህንነትን አካላት እጃቸውን እንዲሰበስቡ እንጂ ለሱዳን ወታደራዊ መንግስት ለመደገፍ አይደለም፣ ስለሆነም ለሱዳን የሲቪል መንግስት ብቻ ነው የሚያስፈልገው ሲሉ በመግለጫቸው አክለዋል ታክተዋል ነው የሚለው። የሽግግር መንግስቱም የገባውን ቃል ማስቀጠል ስላልቻለ ከወታደራዊ ክንፉ ጋር ያለን አጋርነት መቋረጥ አለበት ብሏል በመግለጫው ነው የሚለው። እንግዲህ ይሄ የሱዳን ፕሮፌሽናልስ ማህበር ነው። ይሄ ማህበር ማለት ሁሉም አይነት ምሁራን ተሰባስበው የሚገኙበት ፕሮፌሽናልስ ማህበር ነው። ስለዚህ እነሱ አሁን አይፈልጉም ማለት ነው እዚህ ወታደራዊ ክንፉ ጋር ያለንን አጋርነት ማቋረጥ አለብን ነው። እንግዲህ ይሄ ከዚህ በፊት በተደጋጋሚ የምንለው ነገር ነበር። ምናልባት የምታስታውሰው ከሆነ ሱዳን ውስጥ አሁን በከፍተኛ ሁኔታ በሲቪሉና በወታደራዊ መንግስቱ መካከል ከፍተኛ የሆነ ልዩነት አለ ብለን ስንናገር ነበር። ስለዚህ አሁን ግን በይፋ እየወጣ ነው ማለት ነው። ይሄንን ባለፈው ሰኞ ዕለትም እንዲያውም የጸጥታው ምክር ቤትም እንደዚሁ እና እንዲሁም ከአውሮፓ ህብረትም አካባቢ የሱዳን ሁኔታ እጅግ እያሳሰባቸው እየመጣ በመሆኑ ወታደራዊ መንግስቱ ወይም ደግሞ ወታደራዊ ክንፉ ጫና ማሳደሩን እንዲያቆም፣ ተጽዕኖ ማሳደሩን እንዲያቆም የሚጠይቁና እንዲያውም መንግስታዊ ግልበጣ ሁሉ ለማድረግ ሌላ ማለት ነው አሁን ከዚህ ባለፈው ከተደረገው ሌላ መንግስታዊ መፈንቅለ መንግስት ሁሉ ሊካሄድ እንደሚችል ስጋቶች አሉ። ስለዚህ የሱዳን ምሁራን ሁሉም ለማለት በሚቻል ሁኔታ የወታደራዊ መንግስቱን አይፈልጉም ማለት ነው። ስለዚህ ግብግቡ በከፍተኛ ሁኔታ እንደቀጠለ ነው የሚያሳየው። ወታደራዊ መንግስቱ ይህ ሁኔታ ሱዳንን ወደ አጠቃላይ ትርምስ ሊያመራ ይችላል ፍርሃት እያደረበት ነው። ሐሚደቲና አልቡርሃን በነገራችን ላይ ለኢስሙላም ቢሆን ተደራድረን የሱዳን ሁኔታ ማረጋጋት አለብን ብለው ከትላንት ወዲያ ስብሰባ አድርገው ነበር። አልቡርሃንና ሐሚደቲ ሁለቱም የጦር መሪዎች ናቸው። ስለዚህ የሱዳንን አሁን ያለበት ሁኔታ ለማረጋጋት ቢያንስ ለኢስሙላም ቢሆን ከሲቪል ኃይሎችና ከፖለቲከኞች ጋር ቁጭ ብለን መደራደር መቻል አለብን የሚል ውሳኔ ላይ ደርሰዋልና አሁን ድርድር ለማካሄድ ለመወያየት አሁን ዝግጅቶች አሉ። የውጭ ጫናዎችን በነገራችን ላይ በጣም እየተበራከቱ ነው። አሁን ቀደም እንዳልኩ ምዕራባውያን በተለይ ደግሞ አሜሪካ አሁን ከሱዳን ጋር መስራት አያዋጣም ወደ ማለት ሁሉ ደርሰዋል የሚል ዘገባ ትናንት ተመልክቻለሁ። ያው እንደሚታወቀው በኢትዮጵያ ላይ ጫና በፈጠሩ ጊዜ አሜሪካኖች ሱዳንን እንደ አማራጭ እንደ ስትራቴጂክ እንትን እንደ ተለዋጭ የነሱ አጋር አድርገው ለመያዝ ከፍተኛ ጥረት እያደረጉ ነበረ። ግን አሁን ያለው ሁኔታ የሱዳን ሁኔታ ለአሜሪካኖችም ቢሆን ጥሩ ስሜት እየሰጣቸው አይደለም።
ባለፈው ሰኞ ለት መታስተውስ ከሆነ በዘገባችን ላይ እሺ ጆ ባይደን አሁን በቅርቡ ከአብደላ ከዶክተር አብደላ ሐምዱ ጋር ብቻ ለመገናኘት ቀጠሮ ያንበሻችሁ ነው የሚባል ነገር አለ። ዶክተር አብደላ ሐምዱን ወደ ዋሽንግተን ዲሲ ጠርቷቸው እዛ በሱዳን ጉዳይ ላይ ለመነጋገር ቀጠሮ ለማያዝ አሁን ሽር ጉድ እየተባለ ነው። ስለዚህ ይሄ የሚያሳየው ምንድነው? ወታደራዊ መንግስቱን ገሸሽ አድርገው ከሲቪሉ መንግስት ጋር ለመስራትም ጥረት የሚደረግበት ሁኔታ ነው ያለው። በተመሳሳይም ደግሞ የወታደራዊ መንግስቱ ጫና ትንሽ እንዲቀንስ የሚል የተለያዩ ጫናዎች እየመጡባቸው ነውና አልቡራን ግን አሁንም ለሌላ መንግስታዊ እንትን መፈንቅለ መንግስት እየተዘጋጁ ነው የሚል ሌላ የሱዳን ምንጭም አለ ትናንት ተሳገላበት የተመለከትኩት። እሺ ምክንያቱም ምንድነው አሁን ግን ያመረሩ ይመስላሉ። ምንድነው ለጥቂቶች እኛ አጃንሰትም ሱዳንን አሁን ለማፈራረስ የሚጥሩ ፖለቲከኞች ናቸው፣ ስለዚህ ለጥቂት ፖለቲከኞች ደግሞ እጃችንን አንሰጥም የሚል የተለያዩ መግለጫዎችንም አሁን አልቡርሃን እየሰጡ ያሉበት ነው ሁኔታ ነው ያለው። እንግዲህ የሱዳን ነገር እጅግ እየተወሳሰበ የመጣበት ሁኔታ መሆኑን ለማሳየት ነው። ቀደምም ለማለት እንደሞከርኩት ግብጾችና ሱዳኖች ኢትዮጵያን ለማፍረስ ነበር ሌት ተቀን እቅድ ያወጡ ከነሱ ጋር ከሚተባበሩ ባንዳዎች ጋር በመተባበር የተለያዩ እንትኖችን ፕሮጀክቶችን ሲቀርጹ ነበር። ግን አሁን እየሆነ ያለው እንግዲህ በተቃራኒ ነው እየሆነ ያለው፣ በተገላቢጦች ነው እየሆነ ያለው። እስኪ ምንድነው ሊከሰት የሚችለው በቀጣ ነው የሚለውን እንመለከተዋለን። ነገሮቹ ግን በጣም እየተወሳሰቡ ይመጡ ነው የሚመስል። መልካም እንቀጥላለን። አድማጮቻችን በማድመጥ ላይ የምትገኙት ከአዋሽ 90.7 FM ራዲዮ በቀጥታ ወደ እናንተ ይደርስ የሚገኘው የሚዲያ ዳሳችን ሐሳብ አስተያየቶች ካላችሁ በ0115 543316 በ0115 543319 ላይ ልትደውሉልን ትችላላችሁ። 6804 ላይ ደግሞ አጭር የጽሑፍ አሊያም የድምጽ መልእክታችሁን ልታደርሱን ትችላላችሁ። የዘውትር አድማጫችን ብርቱካን ጋሻው ከአዲስ አበባ ያዳምጥካችሁ ነው ጥሩ ነው በርቱ ብላለች። እኛም አድማጫችን ስለሆነች ስለምታደምጠን ከልብ እናመሰግናለን። ወደ አራተኛው ጉዳይ እናልፋለን። ዑመር የሱዳንን ችግር ለመፍታት ከወታደራዊ ክንፉ ጋር መደራደር አለበት የሚል መረጃ አለ። እስኪ ይሄን እንመልከት። አዎ እንግዲህ ያው እርስ በርሳቸው የሚጣረሱ ነገሮች ናቸው አሁን ሱዳን ውስጥ እየወጡ ያሉት። አሁን ይሄኛው ዘገባ ደግሞ አሳይሃ የሚባል የሱዳን ጋዜጣ የጻፈው ነው። ምንድነው የሚለው ይሄኛው ደግሞ የሱዳንን ችግር ለመፍታት ከወታደራዊ ክንፍ ጋር መደራደር የግድ ነው የሚል ጉዳይ ነው ያለው። ይሄንን ያለው አልሁሪያ ወተግሪር የሚባለው የነሱ የሽግግር መንግስቱን እየመራ ያለው የፖለቲካ ፓርቲ ነው። ይሄ ፖለቲካ ፓርቲ ያው እንግዲህ መድበለ ፓርቲ ልትለውም ትችላለህ ማለት ሲቪሎችንና ሲቪሎች ሲባል እንግዲህ በርከት ያሉ የፖለቲካ ፓርቲዎች አሉ በስራቸው እና ወታደራዊ ክንፉን ባንድ ላይ አጣምሮ ያዘ የፖለቲካ ፓርቲ ነው። ስለዚህ ህጋዊና አሁን መንግስቱን እየመራ ያለ ፓርቲ ነው ይሄን የሚለው። ምንድነው የሚለው የሱዳንን ሁለንተናዊ ችግር ለመፍታት ከሱዳን ወታደራዊ ክንፍ ጋር መደራደር የግድ ነው ሲሉ የኡማ ፓርቲ ምክትል ሊቀመንበርና ባልሁሪያ ወተግሪር ፓርቲ የስራ አስፈጻሚ አባል ሆነው እየሰሩ የሚገኙት ኢብራሂም አላሚን ተናገሩ ነው የሚለው። እንግዲህ እንዲህ ሰው እንዲያሳየው ምንድነው ኡማ ፓርቲ የሚባል አላቸው። አዘ ሴም ታይም ደግሞ አሁን ሱዳንን እየገዛ ካለው ፓርቲ ጋርም ደግሞ እንደዚሁ እንትን አላቸው ማለት ነው። ስለዚህ መድብለ ፓርቲ መሆኑን ለማሳየት ነው። ምንድነው የሚለው የሽግግር መንግስቱን እየመከሩ ካሉት መካከል የሲቪሉ መንግስትም ቢሆን ራሱን ቆም ብሎ መፈተሽ አለበት ብለዋል ኢብራሂም አልአሚን ነው የሚለው። በሲቪሉ መንግስት መካከልም ቢሆን ከፍተኛ ውዝግብና ልዩነት አለ ያሉት አቶ ኢብራሂም ወታደራዊና ሲቪሉን የሚገዛ ራሱን የቻለ ህግ ስላለ እሱን መሰረት አድርገው ልዩነታቸውን ይፍቱ ብለዋል ነው የሚለው ዘገባው። በመጨረሻም በሁለቱ መካከል እየተባባሰ የመጣው ጭቅጭቅና ንትርክ ለሱዳን አይጠቅምም ብለዋል አቶ ኢብራሂም ነው የሚለው። እሺ ስለዚህ ወደ አምስተኛው ጉዳይ ስመጣ ተመሳሳይ ጉዳይ ስለሆነ መልካም ቀጥልሽ። ለውጡን ከጠለፉት ከጥቂቶች ጋር በመደራደር ጊዜ አናጠፋም የሚል የአልቡርሃን መግለጫ አለ። እሺ ስለዚህ ተመሳሳይነት ስላላቸው ይሄንንም አብረን እንመልከተው ብዬ ነው። አሊው ምታሊ ነው ይሄን የጻፈው የሱዳን ጋዜጣ ነው። ምንድነው የሚለው እዚህ ላይ ዘገባው ያልተሳካውን መፈንቅለ መንግስት የሞከሩት እነማን እንደሆኑ አውቀናል። ወታደራዊ ክንፍ የራሱን አብዮት መልሶ አይበላም፣ የራሳችንን መንግስት አንገለብጥም ሲሉ የሱዳን ሉዓላዊ ምክር ቤት ፕሬዝዳንትና የጦሩ ዋና አዛዥ ጀነራል አብዱል ፈታህ አልቡርሃን ተናግረዋል ነው የሚለው። እኔ በጦሩ ውስጥ 41 አመት ሰርቻለሁ።
ስድስት ጊዜ ቆስያለሁ። ለሀገሬ ያልተዋጋሁበት ቦታ የለም። እኔን የሚጠራጠር ሰው ካለ ሌላ የውጭ አካል ያምጣና ይምራው ብለዋል አልቡርሃን ነው የሚለው በመግለጫቸው። እሺ። ቀጥለውም የሱዳንን የለውጥ ጉዞ የጠለፉት በጣም ጥቂቶች ናቸው፣ ከነሱ ጋር ደግሞ አብረን በመጓዝ ጊዜያችንን ማጥፋት የለብንም ሲሉ አስረግጠው ተናግረዋል አልቡርሃን ነው የሚለው። በመጨረሻም ጦሩ ለሀገሩ ታማኝ በእሳት የተፈተነ ነው፣ ይህን የሚጠራጠር ካለ ባንዳ ነው ሲሉ ተናግረዋል ነው የሚለው። እና አራተኛውና አምስተኛውን ጉዳይ ስንመለከተው እንግዲህ እርስ በርሳቸው የተሳሰሩ ናቸው። እንግዲህ ወደ አራተኛው ጉዳይ ለምሳሌ የተነሱት ነገሮች ብናይ በሲቪል መንግስትና በመካከልም ቢሆን ከፍተኛ የሆነ ውዝግብ አለ ነው የሚለው ዘገባው። ያ ማለት ምን ማለት ነው? የሲቪል መንግስቱ በራሱ እንግዲህ ቅድም እንደነገርኩ በርከት ያሉ የፖለቲካ ፓርቲዎች በአንድ ላይ ሆነው ነው የሲቪል መንግስቱን የመሰረቱትና እነዚህ የፖለቲካ ፓርቲዎችም ራሱ እርስ በርሳቸው አልተግባቡም፣ ከፍተኛ የሆነ ልዩነት አላቸው። ለምሳሌ አሁን የሶሻሊስት ፓርቲውን ብንመለከት ለየት ያለ አመለካከት አለው። ኡማ የሚባለው ፓርቲ እንደዚሁ ለየት ያለ አመለካከት አለው። ስለዚህ እነዚህ እርስ በርሳቸው ራሱ መስማማት መቻል አለባቸው። በወታደራዊ ክንፉና በሲቪል መንግስቱ ብቻ ሳይሆን ሲቪል መንግስቱም ውስጥ ራሱ እርስ በርሳቸው የማይገባቡ በርከት ያሉ የፖለቲካ ፓርቲዎች ስላሉ ሱዳንን ወደ ሰላም ለማምጣት ሱዳንን ለማረጋጋት በወታደራዊ ክንፉና በሲቪሉ ብቻ ሳይሆን ሲቪሉም ውስጥ ራሱ ችግር ስላለ ይሄ መስተካከል አለበት የሚል እንግዲህ እዛው የተገኘ ዘገባ ነው ማለት ነው። ወደ አምስተኛው ጉዳይ ላይ ስመጣ ወታደራዊ ክንፍ የራሱን አብዮት መልሶ አይበላም፣ የራሳችንን መንግስት አንገለብጥም ሲሉ ነው እንግዲህ አልቡርሃን የተደመጡት። ከዚህ በፊት እንዳልነው ይሄን የበቀደሙን ራሱ መፈንቅለ መንግስት የአልቡርሃን እጅ አለበት የሚሉ አንዳንድ የሱዳን ዘገባዎች አሉ። ምንም እንኳን ለማመን ትንሽ ቢከብድም፣ ምክንያቱም አልቡርሃን ምን ጎሎባቸው ነው መፈንቅለ መንግስት የሚያካሂዱ የሚለው ነገር ስትመለከት እንግዲህ ፈላጭ ቆራጭ እርሳቸው ናቸው። የጠቅላይ ሚኒስትር የሚሰሩን ቦታ ራሱ ተክተው ውጭ እየሄዱ የተለያዩ ነገሮችን የሚፈራረሙ እሳቸው ናቸው፣ መግለጫ የሚሰጡ እሳቸው ናቸው። እንደገናም ደግሞ አንዳንድ ነገሮች በሚሰሩ ጊዜ መንገድ ሲሰራ ሄዶ የሚያስመርቁ እሳቸው ናቸው፣ ሆስፒታልም ሲሰራ የሚያስመርቁ እሳቸው ናቸው። ስለዚህ ምን ጎሎባቸው ነው የሚሉ ነገሮች አሉ። በእርግጥ የሚነሱ ግን አንዳንድ የፖለቲካ ተንታኞች እዛ ሱዳን ውስጥ እንደሚያነሱት ከሆነ ምንድን ነው የሲቪል መንግስት እየተጠናከረ መጥቷል። የሱዳን መንግስት ደግሞ ህዝቡ ራሱ የሲቪሉን ነው እየደገፈ ያለው፣ በአሁኑ ሰዓት ጦሩን አይፈልግም። ስለዚህ ይሄ ነገር ስላስፈራቸው ምናልባት እንደ ማስፈራሪያም ሊጠቀሙበት ይችላሉ ነው እየተባለ ያለው። እንግዲህ እኛን የማይፈልግ ካለ ባንዳ ነው እስከ ማለት ደርሰዋል ማለት ነው። ስለዚህ አሁን ሱዳን ውስጥ ያለው ነገር እስከዚህ ደረጃ መፈራረጅም ደረጃ መድረሱን ለማመላከት ነው ይሄንን ዘገባ ያመጣሁት። ትጥላውን መልካም፣ ወደ ስድስተኛው ጉዳይ እናልፋለን። ዑመር፣ ከኢትዮጵያ ህዳሴ ግድብ ድርድር በተያያዘ ኢትዮጵያ ባስቀመጠችው መስፈርት ላይ የግብጽ መንግስት መልስ ሰጠ የሚል ዘገባ አለ፣ እሱን እንመልከቱ። ዑመር፣ አዎ፣ እንግዲህ ወደ ኢትዮጵያ ህዳሴ ግድብ ስንመጣ እንግዲህ ሁለት ዘገባዎች ናቸው ያሉን። ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ኢትዮጵያ ባስቀመጠችው መስፈርት ዙሪያ የግብጽ መንግስት ምላሽ ሰጠ የሚል ጉዳይ ነው ያለው። ሴፕቴምበር 27 ነው፣ ራኩባ ኒውስ ነው የሰራው። ራኩባ ኒውስ ያው የሱዳን ዘገባ ነው። ስምምነቱ ላይ ከመፈራረማችን በፊት የኢትዮጵያ የውሃ ጥቅም መጠበቅ አለበት፣ መጠበቅ አለመጠበቁን ማረጋገጥ ያስፈልጋል ስትል ኢትዮጵያ ያስቀመጠችው መስፈርት ድርድሩ እንደማይሳካ ከወዲሁ ማሳያ ነው ሲሉ የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ተናገሩ ነው የሚለው። ሳሚ ሹክሪ ለሰደል በለድ የቴሌቪዥን ጣቢያ በሰጡት ቃለ ምልልስ እንደተናገሩት ከሆነ ኢትዮጵያ እየተከተለችው ያለው ስትራቴጂ የሽወዳ ስትራቴጂ ነው። ይህ የሚያሳየው ኢትዮጵያ ምንም አይነት የፖለቲካ ፍላጎት እንደሌላት ነው ችግሩን ለመፍታት ይላል ዘገባው። ይቀጥልና ኢትዮጵያ ከግብፅና ሱዳን ጋር ስምምነት ላይ የምትደርሰው የኢትዮጵያን የውሃ ጥቅም የማይጎዳ ከሆነና የኢትዮጵያን የመልማት ፍላጎት የማይገድብ ከሆነ ነው ሲሉ ከተደራዳሪዎች አንዱ የሆኑት አምባሳደር ኢብራሂም ኢድሪስ ተናግረዋል ሲል ነው ዘገባው የጻፈው ማለት ነው። ይህም በተመለከተ በነገራችን ላይ ሱዳኖችም የሰጡት አመለካከት አለ፣ አስተያየት አለ። ግን የግብጾች ላይ ብቻ ስንሆን አሁን ስንመለከት ያው ሲጀመር ጀምሮ ከድርድሩ ጋር በተያያዘ እኛ እንደምታስታውሰው በርከት ያሉ ነገሮችን አንስተን ተነጋግረን እናውቃለን እና በድርድሩ ውጤታማነት ዙሪያ የእኛም ጥርጣሬ አለ። ምክንያቱም ከዚህ በፊት በተደጋጋሚ እንዳልነው ድርድሩ እስካሁን ድረስ ያልተሳካበት ምክንያት እነሱ ግብጾችና ሱዳኖች የሚሉት ምንድን ነው? በኢትዮጵያ ግትር አቋም ምክንያት ነው ያልተሳካ ነው የሚሉት። ነገር ግን እኛ የምንለው ምንድን ነው? በግብጾችና በሱዳኖች ግትር አቋም ምክንያት ነው
ያልተሳካው ምክንያቱም ኢትዮጵያ ለኢትዮጵያ አንቀፋት የሚሆን አመለካከት ስላላቸው ነው። ሌላው ኢትዮጵያ 1000 ጊዜ የተናገረችው ነገር ነው። ምንድነው ለማቴን የሚገድል አባይን እንዳልጠቀም የሚከለክለኝ የቅኝ ግዛት ሁሉ እንድፈርም የሚጠይቀኝ ማንኛውም ማካል ከሱ ጋር አልደራደርም የሚል አቋም አለ። ይሄ አዲስ ሐሳብ ነው አይደለም። በነገራችን ላይ ከዚህ በፊትም የተደራዳሪዎች በተደጋጋሚ የተናገሩት ነገር ነው። ይሄ ትናንትም ዛሬም ነገም ከነጎዲያ የሚኖረን አቋም ይሆነው የሚለወጥ ነገር የለውም። ስለዚህ አዲስ ነገር አይደለም ሁሌም የምንለው ነው። የሚገርመው እኔ የሚገርመው ምንድነው ኢትዮጵያ አሁን ይሄንን ኢትዮጵያ አባይን እንዳትጠቀም ሊከለክላት የሚችል ውል ተፈርማለች ብሎ ማሰባቸው በራሱ ይገርማል። አሁን እነሱ እየጠበቁት እንደነ ኢትዮጵያ አሁን ጫና ላይ ናት ነው። አሁን ምንድነው አንዳንድ የግብጽ አስተያየቶች ሲሰጡት ምሁራኑ ሲናገሩ እንደሰማሁት ከሆነ በኢትዮጵያ ላይ ጫና ማድረግ ካለብን አሁን ነው ጊዜው። ምክንያቱም ኢትዮጵያ በውስጥ ለውስጥ እየታመሰች ስለሆነ ችግር ላይ ስለሆነች አሁን ብዙ ችግሮችን ማስተናገድ ስለማትችል ከህዳሴው ግድብ ጋር በተያያዘ ያላትን አለመግባባት አሁን ጫና ፈጥረንባት ልትፈርምልን ትችላለች የሚል ግምት አላቸው። ይሄ እጅግ በጣም የተሳሳተ አመለካከት ነው። እንዲያውም ኢትዮጵያ አሁን እንደ አይነት አቋም በዚህ ጊዜ እንደ አይነት ጠንካራ አቋም ማሳየቷ ደግሞ ኢትዮጵያ ወደ ጥንካሬ ጎዳና እየሄደች መሆኑን ነው። መታወቅ ያለበት ምንድነው በአሁኑ ሰዓት እንደ አይነት ነገር መጠየቁም ደግሞ ይገርማል። ምክንያቱም አንደኛ የኢትዮጵያ ህዳሴ ግድብ እንግዲህ መብራት ሊያመርት ነው፣ ኤሌክትሪክ መሸጥ ሊጀምር ነው። አሁን ከሚቀጥለው ወር ጀምሮ ምናልባት አምርተን ለአንዳንድ ሀገሮች መሸጥ የምንጀምርበት ሰዓት ላይ ደርሰናል። ሌላው ይሄ ግድቡ ራሱ እየተጠናቀቀ ያለበት ሁኔታ ነው ያለው እና በዚህ ሁኔታ ባለበት ሁኔታ ላይ በኢትዮጵያ ላይ እንደ አይነት ጫና ለመፍጠር መሞከር በጣም ሞኝነት ነው እና እንዲያው የማይሸነፉ ናቸው ግብጾችና ሱዳኖች ማለት ሁልጊዜ እጅ ላለመስጠት ብቻ ነው እንጂ ሱዳን ራሱ 1000 ሜጋዋት ለመግዛት ከኢትዮጵያ በደብዳቤ ጠይቋል። ስለዚህ ይሄ በዚህ ሁኔታ ባለበት ሰዓት ላይ ኢትዮጵያ እንዲህ አይነት ውል ትፈርምልናለች ብሎ ማሰብ በጣም ሞኝነት ነው እና የግብጾች መልስ አሁን ምንድን ነው ኢትዮጵያ ይሄንን መግለጫ ወጣችው የፖለቲካ ውሳኔ እርምጃ ወስዳ ድርድሩ እንዳይሳካ ለማድረግ ነው ይላሉ ያሉት። ድርድሩ እንዳይሳካ ግን ማን እንቅፋት ሲሆን እንደነበረ አድማጮቻችንም ራሱ በደንብ የሚያውቁት ነገር ነው። ምክንያቱም የግብጾችና የሱዳኖች እንቅፋትነት ነው ድርድሩ እስካሁን ድረስ ሳይሳካ የቀረበት ምክንያት። የማያገባውን አካል ሁሉ ጎትቶ በማስገባት ጸጥታው ምክር ቤት ላይ ከሶ በመውሰድ ምናምን እየተደረጉ ያሉት ነገሮች ናቸው እንቅፋት እየሆኑ ያሉት እንጂ ከኢትዮጵያ በኩል እስካሁን ድረስ ምንም አይነት ችግር እንደሌለ ይታወቃል ማለት ያህል ነው። መልካም ዑመር፣ ወደ ሰባተኛውና የመጨረሻው ጉዳያችን ነው የምናልፈው። በካይሮ የሳውዲ አምባሳደር አሁንም ከግብጽና ከሱዳን ጋር ነን ማለታቸውን የተመለከተ መረጃ አለ። እስኪ በስፋት እንመልከተው። አዎ፣ እንግዲህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሳውዲ አቋም የግብጽንና የሱዳንን አቋም የሚደግፍ ነው አሁንም ሲሉ ነው የተናገሩት። በካይሮ የሳውዲ አምባሳደር ናቸው ይሄን ያሉት። እሺ፣ ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሳውዲ አረቢያ አቋም የታወቀ ነው። እኛ የወንድሞቻችንን የሱዳንንና የግብጽን አቋም ነው የምንደግፈው ሲሉ በካይሮ የሳውዲ አረቢያ አምባሳደር ኡሳማ ነቅሊ ተናገሩ ነው የሚለው። ኢትዮጵያ አስገዳጅ ህግ እንድትፈርም ነው የምንፈልገው፣ ግብጽና ሱዳንም ቢሆኑ ኢትዮጵያ አትጠቀም የሚል አቋም የላቸውም ሲሉ አምባሳደር ኡሳማ አነቅሊ ተናግረዋል ነው የሚለው። የሳውዲ አልጋ ወራሽ መሐመድ ቢን ሰልማንና የግብጹ ፕሬዚደንት አብዱል ፈታህ ሲሲ የተገናኙ ጊዜ በሁለቱ ሀገሮች መካከል ያለውን ግንኙነት ለማጠናከር መስማማታቸው ይታወሳል ነው የሚለው ዘገባው ማለት ነው። እንግዲህ ዘገባው ከርዕሱ ጀምሮ የሚገርም ነው። ምክንያቱም ከጽሁፉ ራሱ ስትረዳ የእኛ የወንድሞቻችንን የሱዳንንና የግብጽን አቋም ነው የምንደግፈው ነው የሚለው። እንግዲህ ይሄ ዘገባ ያው እነሱ ባሉት መሰረት ነው፣ እኛ ከሌላ ምንጭ ያረጋገጥነው ነገር የለም። ሆኖም ግን ይሄ ጋዜጣ በጻፈው መሰረት ነው እንግዲህ እየተናገርን ያለ ነው። ዞሮ ዞሮ ግን የወንድሞቻችንን የሱዳንንና የግብጽን ይላሉ። እንግዲህ ግብጽና ሱዳን ወንድሞቻቸው ከሆኑ ኢትዮጵያ ደግሞ ምናቸው ናት የሚለውን ነገር ስታነሳ ማን ይቀርባቸው ነበረ? እውነት ለመናገር አሁን ወደ ታሪክ ወደ ኋላ መለስ ብለን እንኳን ብንመለከት በሳውዲ አረቢያና በኢትዮጵያ መካከል ያለው ግንኙነትና በሳውዲና በግብጽ መካከል ያለውን ጥንታዊና ታሪካዊ ግንኙነት ብትመለከት በኢትዮጵያና በሳውዲ አረቢያ ያለው ግንኙነት በጣም ጠንካራ ነው። እጅግ የቆየ ታሪካዊ ትስስር ያለን ሀገሮች ነን። ኢትዮጵያ ባለውለታ መሆኗ ይታወቃል። ከዚህ ከእምነትም ከምንም አንጻር ስትመለከተው ኢትዮጵያ ለአረቦች ባለውለታ ናት እንጂ ጠላትም አይደለችም፣ ከወንድምም በላይ ናት። እውነት ለመናገር ግን
አሁን በፖለቲካ ምክንያት እንግዲህ የሆነ ያለው ነገር ይሄው ነው። የኢትዮጵያ ህዳሴ ግድብን እንግዲህ ፍትሃዊነት ለሁሉም የአረብ ሀገራት ኢትዮጵያ አስረድታለች። በውጭ ጉዳይ ሚኒስቴር አማካኝነት ለሁሉም አረብ ሀገሮች የዲፕሎማሲ ስራ ተሰርቶ ኢትዮጵያ ይሄንን የህዳሴ ግድቧን ለምን ዓላማ እንደምትጠቀምበት ኢትዮጵያ ተገዳ እንደ አይነት ነገሮችን ያደረገች መሆኑን ኢትዮጵያ ደግሞ ይሄ ወንዙ ራሱ 86% የሚሆነው ያባይ ውሃ ከኢትዮጵያ የሚሄድ ሆኖ ሳለ ነገር ግን ኢትዮጵያ ይሄን ሁሉ አመት ያልተጠቀመችበት ምክንያት ሁሉ አስረድታለችና ይሁን ያለው ነገር ግን እነሱ ላለመረዳትም ነው ይመስል ግን እንግዲህ የአረብ ሊግ ባለፈው ያደረገው ነገር ሁላችንም እናስታውሳለን። በኢትዮጵያ ላይ ጫና ለመፍጠር ሞክረዋል። ግን የአረብ ሊግ አይፈረድበትም ምክንያቱም የአረብ ሊግ ግብጾች ናቸው የሚመሩት በተደጋጋሚ ለማለት እንደሞከር ነው። ስለዚህ አሁን በኢትዮጵያ ላይ ጫና ለመፍጠር እንግዲህ እንደሚታወቀው ባለፈው መሐመድ ቢን ሰልማን የሳውዲ አልጋ ወራሽና የግብጹ ፕሬዝዳንት አብዱል ፈታህ ሲሲ ሸርሙ ሼክ የሚባል ግብጽ ላይ ተገናኝተው ነበር። እዛ በተገናኙ በማግስት ወይ ደግሞ በሶስት ቀን በአራት ቀን ልዩነት ላይ ደግሞ ሳውዲ አረቢያ የሚኖሩ ኢትዮጵያ ላይ ከፍተኛ የሆነ ጫና መከራ ሲደርስባቸው እንደነበረ እናስታውሳለን። አሁንም ቢሆን ከሳውዲ ይወጡ ያሉ ዜጎች አሉ። በአስር ሺዎች የሚቆጠሩ ኢትዮጵያውያን ከሳውዲ አረቢያ ወጡ። በርካቶች ለበርካታ አመታት የሰሩበትን ሳይሰበስቡ በድንገት የወጡበት ሁኔታ ነው ያለው። እስብረት የታጎሩ አሁንም እንዳሉ መረጃዎች ያሳያሉ። ሴት ህጻናት ለከፍተኛ ሰብአዊ ቀውስ ሁሉ የተዳረጉት አንዳንድ እንትኖች እንደሚንደውም የግብጽ ምንጭ እንደሚናገረው ከሆነ ሳውዲ አረቢያ ይሄን እርምጃ ወሰደችው ኢትዮጵያ ከዚህ ከኢትዮጵያ ዳሲ ከግድቧ ጋር ተያይዞ በግብጽና በሱዳን ላይ ጫና ለማድረግ እየሞከረች ያለውን ለመቃወም ነው የሚልም ጉዳይ አለና እዚህ ዘገባ ላይ እንደምንመለከተው ኢትዮጵያ ዳሲ ግድብ እንግዲህ ያመጣው መዘዝ ብዙ ነው። ኦፍ ኮርስ ግን ብዙ ጫናዎች እየመጡብን ነው። በኢትዮጵያ ዳሲ ግድብ ምክንያት ምዕራባውያንም ያደረጉብን ያሉን ጫና ይታወቃል። በኢትዮጵያና በሱዳን መካከለ ያለውን የድንበር ውዝግብም ደግሞ ወደ ለየለት ጦርነት በማስገባት ኢትዮጵያና ሱዳንን ከፍተኛ የሆነ ኢኮኖሚ ኪሳራ እንዲደርስባቸው ጦርነት እንዲከሰትም እየተደረገ ያለው በዚሁ በኢትዮጵያ ዳሴ ግድብ ምክንያት ነው። ምክንያቱም ከጀርባው ማን እንዳለ ስለሚታወቅ ማለት ነው። ግን ከዚህ ዘገባ የገረመኝ ነገር ምንድነው ከግብጽ ጋር ያለን ግንኙነት እንግዲህ መሐመድ ቢን ሰልማንና አብዱል ፈታህ ሐሲሲ በተገናኙ ጊዜ የሁለቱን ሀገር ግንኙነት ለማጠናከር ተስማምተዋል ነው የሚል የሁለቱን ሀገሮች ግንኙነት ለማጠናከር ከኢትዮጵያ ጋር መጋጨት ያስፈልጋል ወይ ነው ትልቁ ጥያቄ ነው መሆን ያለበት። ከግብጽ ጋር ወዳጅ ለመሆን ሳውዲ አረቢያ ወይም ደግሞ ከግብጾች ጋር ያላቸውን ግንኙነት ለማጠናከር በኢትዮጵያ ላይ እንደ አይነት ጫና ማድረግ ተገቢ ነው ወይ ደግሞ ከኢትዮጵያ ጋር የግድ መጋጨት ያስፈልጋል ወይ? ይሄ የህፃንነት ፖለቲካ አይመስልም ወይ? ምክንያቱም አሁን ህፃን ነው። ከተጣላው ሰው ጋር ስትሄድ ካየ ህፃን ልጅ ተጣልቻለሁ ይላል። ምክንያቱም ከተጣላው ሰው ጋር ነው ይሄድክ ያለው። ከተጣላው ሰው ጋር ጓደኛ ሆና ስትጫወት አይቻለሁ ብሎ የሚጣላ ህፃን ነው። ስለዚህ የሀገራት በዚህ መልክ ነው ወይ መሆን ያለበት የሚለው ነገር በጣም አጠያቂ ጉዳይ ነው። ግን የአረብ ሊግ ከወሰደው ምጃ ጋር ስትመለከት ደግሞ አረቦች እንግዲህ በአጠቃላይ የተሳሳቱበት ሁኔታ ነው ያለው። የግብጾች በተሳሳተ መረጃ አረቦችን እንዳሳሳተች የሚያሳዩ ነገሮች ናቸው ያሉ። ዞሮ ዞሮ እንግዲህ የኢትዮጵያ ህዳሴ ግድብ ይህን ሁሉ ጫና ተቋቁሞ አሁን የደረሰበት ደረጃ ላይ ደርሷል። ግንባታው ኦልሞስት እየተጠናቀቀ ነው። ኤሌክትሪክ ማምረት እንጀምራለን። ለአጎራባች ሀገሮች መስጠት እንጀምራለን። ስለዚህ ይሄ በሚሆንበት ጊዜ እንግዲህ ሁሉ ነገር ቦታውን እየያዘ እየተስተካከለ የሚመጣበት ሁኔታ ነው ያለው። እንግዲህ ለዛሬ ያለኝ ዘገባ ይሄን ይመስላል። መልካም እንግዲህ ዑመር በቀጥታ የስልክ መስመር ላይ በመሆን የሚዲያ ዳሳችን እስካሁን የነበረውን ቆይታ አድርገናል። ስለነበረን ቆይታ ዑመር በጣም አመሰግናለሁ። መልካም ቀን ተመኘውልህ ዑመር። አሜን ለሁላችን።